ጌታ ሆይ እናመሰግናሃለን እና ከብራሃለን ያስተማርከን ስላለውነት እናመሰግናሃለን። አሁንም አይናችንን ክፈት፣ ማንነታችንን ነገረን በኢየሱስ ስም አሜን። ፍጥረት ሐሳብ ተነስተን በፍጥረት ሲጀመር እግዚአብሔር ብርሃን ይሁን ያለው ያ ከአዳም መፈጠር ጋር ተያይዞ በብርሃን እግዚአብሔር ሁሉን ነገር እንዴት እንደሰራ ስናይ ነበር። ከዛ በኋላ ሰው ሲወድቅ ጨለማ የሚባለው ነገር ወደ ምድር ገብቶ የሰው ልጅን ህይወት እንዴት በርግማን ውስጥ በጥፋት ውስጥ እንዳስከደው ደግሞ ከዛ ተመልክተናል ማለት ነው። ጌታ ይመስገን። ሶ በዛ ውስጥ የትምርታችን መሰረት አርገን የተነሳ ነው መለኮታዊ ባህሪና ስልጣን በእናንተ ውስጥ ስላለ ብርሃናችሁ በሰው ፊት ሁሉ መብራት አለበት። የማሸነፋችሁ ሚስጥር እዛ ውስጥ ስለሆነ ያለው የእግዚአብሔርን ብርሃንነት ስትገልጡ የእግዚአብሔርን መልካምነት ነው የምትገልጡት። የእግዚአብሔርን መልካምነት ማለት የእግዚአብሔርን አሸናፊነት፣ በጎነት፣ በረከት፣ ክብር የሚባሉትን ነገሮች እየገለጥን እንቀጥላለን ማለት ነው። ስለዚህ እሱን ስንመለከት አብረን ያየነው ነገር ምንድን ነው? የእግዚአብሔር ማንነት የሚለው ነው። የእግዚአብሔር ማንነት እግዚአብሔር ማን ነው የሚለው ሐሳብ በክርስቶስ ኢየሱስ የተመለሰልን ወይንም የተነገረን እግዚአብሔር ምንድን ነው? ብርሃን ነው የሚለው ነው። እግዚአብሔር ብርሃን ነው፣ ጨለማ በእርሱ ዘንድ ከቶ የለም። ይኸውላችሁ ስለ እግዚአብሔር ሰዎች የሚገምቱትን ነገር ሊያወሩ ይችላሉ። ስለ እግዚአብሔር ሰዎች በተገለጠላቸው መጠን ሊናገሩ ይችላሉ። ይህንን ደግሞ ኢዮብ መጽሐፍ ላይ ከጨለማ ስርዓት የተነሳ በስርዓት መናገር አንችልምና የምንለውን ምን በለን አስታውቀን የሚል ቃል አለ። ሰዎች በጨለማ ውስጥ ሆነው ስለሆነ እግዚአብሔርን የሚያዩት ብዙ ነገር በራሳቸው ሐሳብና ግምት ውስጥ ሆነው ሊናገሩ እንደሚችሉ መርሳት የለብንም። ምንም እንኳን አምልኮት ውስጥ ያለን ወይንም በአምልኮት ስርዓት ውስጥ ያለን ብንሆንም በእግዚአብሔር ስም ብንናገርም ነቢይ ብንሆንም እንደ ሙሴ አይነት ብንሆንም እንደ ማርያም አይነት ብንሆንም በብዙ መልክ በብሉይ ኪዳን የነበሩ አባቶቻችን እግዚአብሔር በተገለጠላቸው መጠን እንደሚናገሩ መርሳት የለብንም። አንዳንድ ጊዜ ሰዎች መጽሐፍ ቅዱሱ ላይ የተጻፈው ሐሳብ ፐርፌክት ፍጹም የሆነ የእግዚአብሔር ሐሳብን የገለጡ ይመስለዋል። አይደለም፣ በደረሱበት ባወቁበት ልክ ነው የተናገሩት። በእነሱ ሊገለጥ በሚገባው ልክ ነው የገለጡት። ነገር ግን ፍጹሙ የሆነው የእግዚአብሔር መገለጥ በክርስቶስ ኢየሱስ ላይ ያለው መገለጥ ነው። ጌታ ኢየሱስ ከአብ ጋር ነበር። ከአብ ጋር ነበረ። ከአብ ወጥቶ ነው የመጣው። ስለ መለኮት መናገር የሚችለው እሱ ብቻ ነው። ከሱ በስተቀር ማንም ስለ መለኮት መናገር አይችልም። ሲጀመር እግዚአብሔር ለፍጥረት የተገለጠ አይደለም። መልኩን አላያችሁም፣ ድምፁን አልሰማችሁም። ማንም ሊቀርበው በማይችል ብርሃን ውስጥ ይኖራል። የእግዚአብሔር ማንነት እንደዚህ ዝም ብላችሁ የኔም መልክ አይተን እንደምትተረትረውም ይተረተር አይደለም። አይቶኝ በህይወት ማን አይልም፣ አይኖርም ብሏል፣ ተናግሯል። ስለዚህ ስለ እሱ ሊናገር የሚችለው አንድና አንድ ብቻ ነው፣ ከእሱ ጋር የነበረ እሱን የሚያውቅ ስለ እርሱ ማውራት የሚችል። ለዚህ ነው መጽሐፍ ቅዱሳችን ኢየሱስ ተረከው ብሎ የሚነግረን፣ በኢየሱስ መልክ ታየ የሚለን፣ በኢየሱስ ማንነት ውስጥ ተገለጠ የሚለን። ስለዚህ ዮሐንስ መልእክትን ደግመን አሁንም እናየዋለን። ዮሐንስ መልእክትን ተመልከቱት እንደገና። አንደኛ ዮሐንስ መልእክት
ስለ ህይወት ቃል ከመጀመሪያ የነበረውን ባይኖቻችን ያየነው በጆሮቻችን የሰማነው በጆቻችን የዳሰስነው እናወራለን። ህይወት ተገለጠ አይተንማል። ከአብ ዘንድ የነበረው ለእኛም የተገለጠውን የዘላለም ህይወት እናወራላችኋለን። እናንተ ደግሞ ከኛ ጋር ህብረት እንዲኖራችሁ ያየነውንና የሰማነውን ለእናንተ ደግሞ እናወራላችኋለን። ምን እንዳለሰማችሁት ያየነውንና የሰማነውን ለእናንተ ደግሞ እናወራላችኋለን። ኢየሱስ ክርስቶስ የነገረን ከአብ ዘንድ የነበረውን የህይወት መገለጥ ነው። ከአብ ዘንድ የነበረውን የህይወት ስርዓት ነው የነገረን። ስለዚህ ስለ እግዚአብሔር ለማወቅ በልክህ ታውቅ ይሆናል። እግዚአብሔርን ግን አታውቀውም። እግዚአብሔርን የሚያውቀው እርሱ ብቻ ስለሆነ እርሱ የሚልህን ነው የምትሰማው። እርሱ ካለክ ውጪ ያለ ነገር ሁሉ የአንተ ግምት ነው የሚሆነው ማለት ነው። ጥቅስ ኖረህም አልኖረህም በተገለጡ ሰዎች ላይ ተመሰረትክም አልተመሰረትክም ኢየሱስ ካለ ውጪ የሚል ሰው በሙሉ የራሱን ሐሳብና ግምት ነው የሚናገረው። ያው ዓለም ላይ ያሉ ሃይማኖቶች ታውቃላችሁ፣ ብዙ ናቸው። በጣም ብዙ ሃይማኖት አለ። ሁሉም ግን ሊነግሩን የሚሞክሩት ስለ እግዚአብሔር ነው። ስለ እግዚአብሔር ነው ሊያወሩን የሚሞክሩት። ለምሳሌ እውር ሰዎች ተሰብስበው ማለት ነው ተሰብስበው ትልቅ ዝሆንን ቢዳስሱና እያንዳንዱ ሰው ይሄ የምትዳስሱት ዝሆን ይባላል ተብሎ ቢነገራቸው፣ ከዛ በኋላ ዝሆን ምን አይነት ነው ተብሎ ቢጠየቁ፣ ኩምቢውን የዳሰሰ ሰው ዝሆን ማለት የሆነ ትንሽዬ እንትን ይመስላል፣ የሆነ የትቦ እንትን ነገር ይመስላል፣ ዝሆን ማለት እሱ ነው ሊል ይችላል። ሌላኛው እግሩን የዳሰሰ ሰው ዝሆን ማለት ግንድ ነው ሊል ይችላል። አንዳንዱ ጆሮውን ዳሶ ከሆነ ዝሆንማ ሰፌድ ነው ይላል። አዎ የዝሆኑ አንዷን ክፍል ነው የዳሰሰው፣ አንዷን ክፍል ነው የሚያውቀው። ሙሉን ማወቅ አይችልም ሁሉንም ስላልዳሰሰ። ድንገት ሆዱን የዳሰሰ ሰው ዝሆን ማለትማ ሰፊ ግርግዳ ነው ሜዳ ነው የሚያክለው ብሎ ሊል ይችላል። የየራሳቸውን ግምት ሊሰጡ ይችላሉ። አንዳንዱ አስቂ ነው፣ ድንገት ሲሰነዝር የዝሆንን ጭራ ከያዘ ጭራሮ ነው። የዝሆን ጭራ ታውቃላችሁ፣ ትንሽ ናት እና ጭራሯን ይዞ ዝሆን ምንድን ነው ሲበ ጭራሮ ጭራሮ እንደ ጭራሮ ነው ይላል። በፍጹም ሊገጥም እኮ አይችልም። ይገባችኋል የምለው? ዝሆንን የሚያውቀው አይን ያለው ብቻ ነው። አይኑ የበራነት ዝሆንን ያየ ማለት ነው። ያየ ይሄ ዝሆን ነው ተብሎ ሲነገረው ሁለንተናውን የተረዳ ነው እንጂ እውር እውርም ቢመራው ውጤቱ ተያይዞ ምንድን ነው ገደል መግባት ነው። ስለዚህ እውሮች ናቸው። እውሮች ስለ እግዚአብሔር የገመቱትን ያሰቡትን፣ ስለ እግዚአብሔር በውስጣቸው ያለውን ግምት ተናግረው ብዙ ሃይማኖት በምድር ላይ ፈጥረዋል። በጣም ብዙ ሃይማኖት፣ ትናንሽ እውነቶች ሊኖሩት ይችላሉ። እንደ ጭራሮ እንደ ግንዱ እንደ ሰፌዱ እያሉ ብዙ ትናንሽ የሆነ ከአምላክ ጋር የሚመሳሰል ነገር ሊኖራቸው ይችላል በየሃይማኖታቸው ውስጥ። ግን ማንም ከሰማይ የመጣ የለም። መጽሐፍ ሲናገር ከሰማይ ከወረደው በቀር ወደ ሰማይ የወጣ የለምና ይላል። ማንም ከሰማይ የመጣ የለም። ከሰማይ የመጣው ኢየሱስ ክርስቶስ ብቻ ነው። ኢየሱስ ክርስቶስ ከአብ ጋር ነበረ፣ በአብ ውስጥ ነበር። አብ ማን እንደሆነ ያውቃል፣ የአብን ሕይወት ይገልጣል። በአብ ዘንድ የነበረውን ሕይወት ለእኛም የተገለጠውን የተባለው ያ ነው። ከኢየሱስ የሰማነው ነገር ደግሞ እንዲህ የሚል ነው ይላል ዮሐንስ፣ ከእርሱ የሰማናት ለእናንተ የምናወራላችሁ መልእክት፣ ከእርሱ የሰማናት ለእናንተ የምናወራላችሁ መልእክት። እግዚአብሔር ብርሃን ነው። በእርሱ ጨለማ በእርሱ ዘንድ ከቶ የለም የምትል ይቺ ናት። በቃ ሌላ መልእክት ሊኖር አይችልም ወገኖች። ሌላ መልእክት ልታስቡም አልተፈቀደላችሁ፣ ልትገምቱም አትችሉ። ያንተ ስብከት እንዲያምርልህ ወይንም አንተ ማስፈራራት ስለፈለግ አንተ በእግዚአብሔር ስም
ሰዎችን ማስደንገት ስለፈለግ መብረቅ አመጣለሁ ባርቃለሁ ገልሃለሁ አጠፋለሁ ብለ ጥክስ ፈልገ ስለአወራህ ልካትወነ ለከመሆን አይችልም ከኢየሱስ ፍጹም ዕውቀት ጋር ተጋጫል ይልቁኑ እምነትህን በኢየሱስ ላይ አድርገ የሚከተሉት ስቴጆች ግን ምን መሆን አለባቸው ለምሳሌ ሰው በጥፋት ውስጥ የሚወድቀው ምን ሲሆን ነው ሰው የጨለማ ስርዓት የሞት ስርዓት እላዩ ላይ የሚገለጠው ምን ሲሆን ነው እነማናቸው ተጠያቂዎች ምን ሲገጥመው ነው ሰው እንደዚህ አይነት ጉዳዮች የሚሆኑት እግዚአብሔር ከሱ ሲለይ ምን ሊፈጠር ይችላል እነኚህ ነገሮች መታየት አለባቸው ካለበለዚያ በሚፈጠሩ ሁኔታዎች እግዚአብሔር እጁን ሲያነሳ ለምሳሌ እግዚአብሔር ኢዮቤት እጁን ሲያነሳ ሰይጣን የሚችለውን ነገር ሁሉ ኢዮቤት ላይ አድርጓል ሰይጣን የሚችለውን ነገር ኢዮቤት ላይ ሲያረክ በሚከተለው እግዚአብሔር ነው ልጆችን የገደለ እግዚአብሔር ነው ሁሉን ቻይ ስለሆነ እሱን ያረገብ ብለ ኢዮብን አጽናናዋለሁ ብለ የባሰ ከእግዚአብሔር ጋር በተጣላው አይሆንም መጽሐፍ ቅዱሳችን የሚለው ይሄንን መሰረታዊ ሐሳብ ኢዮብ እንዴት ሊገጥመው ቻለ? ማና ማን ተነጋገሩ? ያውም ኮኛ 42 ምዕራፍ ተጽፎልናል እኮ። እንደ ኢዮብ እንኳን እኮ ግራ የገባን ሰዎች አይደለንም። ኢዮብ እኮ ዛሬ ልጆቼ ሰላም አድረዋል አላደሩም ብሎ ቼክ አድርጎ በሚቀጥለው ቀን ያ ሁሉ መልእክተኛ መጥቶ መከራ ሲነግረው እንደኛ ምራፍ 42 የለውም እሱ ይገባችኋል እዛው እየተከሰተብን ያለ ጓደኞቹ መጥተው እግዚአብሔር ያረጋብ ምናምን ሲሉት እዛው እየተከሰተበት ነው እኛ ግን እያነበብን ያለ ነው መጨረሻቸውን እናውቃለን ማለት ነው ምራፍ 38 ላይ ስንደርስ እግዚአብሔር ብድግ ብሎ ከጨለማ የሆነ ምክር ነው መታወራው የሚለውን እናነባለን እኮ ይሄንንም ያነበብን ኢዮብን እንትን ያለ የኢዮብ መከራ ይደረሰበት ብትል ያንተ ችግር ነው ያለ ማንበብ ችግር ነው እንጂ እስከ ጥግ አታነብም እንዴ መጨረሻ ላይ እግዚአብሔር ለኢዮብ ምን አረጋለት የመጨረሻው የኢዮብ ጽናት ምን አመጣ እግዚአብሔር ነው አለው በቃ እኔ ነበርኩኝ ያረኩብህ አለው ወይንስ እነኛ ሶስቱ ሰዎች የተናገሩትን ነገር ጠቅሰ ነገሮችን በቀድብልክ ለቁን አውጥተ መጨረሻ ላይ እግዚአብሔር ነው ያረጋው ይልከ እንደ ሰዎቹ ስፎክር ቆይተ ምራፍ 42 ላይ ስለ ሰዎቹ እግዚአብሔር ምን አለ ስለኔ መልካም አልተናገሩምና አይደለም ያለው እሱ ምራፍ መታነበበት ስቴጅ ላይ ተደርሳለ ከመሃል ያለ ጥክስ የቦጨክ መታወራው አይደለም እውነተኛው የእግዚአብሔር መልክ ኢዮብን በጠብቆ ጋርዶ ባርኮ ከክፉ የከለለለት ያኖረዋል ኢዮብና ሰይጣንና እግዚአብሔር ተከራክረው መጨረሻ ላይ ኢዮብ ባሸናፊነት ነገሩን ሲጨርስ እግዚአብሔር ወደ ቀድሞ ከኢዮብ ጋር ወደ ነበረው ፖዚሽን ተመልሶ ሰይጣንን ከማላስ ወጥቶ ሁለት ጥፍ ምናለው ባረከው ነው የሚለው ስለዚህ መሃል ላይ የገባው የሰይጣን ምክር ነው የሰይጣን አደጋ መጣል ነው ሰይጣንም ወረደ ብሎ መጻፉ ይነግራል ኢዮብ ዘራፊ ዘረፈ ሊል ይችላል አውሎ ንፋስ መታይ ሊል ይችላል ለአንተ ግን ሰይጣንም ወረደ ተብሎ ተጽፎላል ሰይጣን ወርዶ ነው አውሎ ንፋሱን ያስነሳው ሰይጣን ወርዶ ነው ዘራፊዎቹን ያመጣው ሰይጣን ወርዶ ነው ማዕበል ያስነሳው ስለዚህ ሰይጣን ወርዶ ነው ያረገው ሚለውን እንዴት አታነብ ማንበብ ያቀታል ማንበብ አይከብደንም እኮ ኮንፊውዝ ዳረገን ስለዚህ የእግዚአብሔር መልካምነት ልንሽር አንችልም በቃ መልካም ነው እግዚአብሔር የሁሉ ዳኛ መሆኑን ሳንረሳ ማለት ነው የእግዚአብሔር የሁሉ ዳኛ ነው ለሁሉ የሚገባውን ፍርድ ያደርጋል ሲፈርድ ግን ፍትህና ቅዱስ ስለሆነ ለእያንዳንዱ እንደ ስራው መጠን ይመለሳል ያ ማለት እግዚአብሔር ክፉ የማድረግ ውስጣዊ ዝንባሌና ሐሳብ አለው ማለት አይደለም ሁሉን ተታጩ ማለት ነው ሁሉን ተታጩ የኢየሱስ ክርስቶስ መስቀል ካያችሁ ምን ይገባችኋል የኢየሱስ ክርስቶስ መስቀል
ምን እንደሚገባችሁ ታውቃላችሁ? እናንተ ኃጢያተኞች ናችሁ፣ እናንተ ጠላቶች ናችሁ፣ እናንተ ክፎች ናችሁ፣ እናንተ ፍርድ ይገባችኋል፣ ሞት ይገባችኋል። እናንተ ወደ እሳት ባህር መጣል አለባችሁ። መልካም ሰዎች አይደላችሁም። ይሄ ግልጥ ነው ማለት ነው። በቃ ይሄ ነው የኛ ማንነት። ሶ እግዚአብሔር ምን አደረገ? በራሱ ተነሳሽነት ሳትለምነው ሳትጠይቀው አንተ ሳትፈልገው እሱ ምን አደረገ? የኢየሱስን መስቀል እየው እስኪ። ምን አደረገ? ላንተ ለጠላቱ ለምትሞተው ፍርድ ለሚገባ እንዲላልከው ሰውዬ በክርስቶስ ኢየሱስ መስቀል እግዚአብሔር ምን አደረገልህ? መጽሐፍ ቅዱሳችን ለኃጢያተኞች ከሞተ ክርስቶስ እግዚአብሔር ለኛ ያለውን የራሱን ፍቅር ያሳያል። የራሱን የሚለው ሐሳብ ከኛ ሳይነሳ ማለት ነው። የኛ ሁኔታ ሐሳቡን ሳያስቀይረው ማለት ነው። በመብረቅ ቋንጣ መሆን ያለበት ሰውዬ ያንተን ጉዳይ ሳያይ ማለት ነው። ራሱ እግዚአብሔር ፍላጎት አለው። ፍላጎቱ ምንድነው ሲባል በክርስቶስ ኢየሱስ ላንተ ቤዛ መሆን ነው። መስቀሉን አይተህ ሚገባ የእግዚአብሔር ፍቅር ነው፣ ምህረት ነው። እሺ ትንሽ በመገለጥ ከፍ እንበል፣ እንደው እምነታችንን ከፍ እናድርግና ኢየሱስ በአብ ቀኝ መቀመጡን አይተ የእግዚአብሔር ሐሳብ ላንተ ምን እንደሆነ ምን ይገባሃል? ኢየሱስ በአብ ቀኝ ሲቀመጥ፣ ኢየሱስ በሰማያዊ ስፍራ ሲነግስ ምን ይገባሃል? ምንድነው የሚታየ? እግዚአብሔር ምን አይነት አቋም ነው ያለው ማለት ነው? ላንተ ምን አይነት ፍላጎት ነው ያለው ማለት ነው? እግዚአብሔር ላንተ ያለው ፍላጎት ውርደት፣ ባርነት፣ ድህነት፣ መከራ፣ ጭንቀት ምናምን ቢሆን ኖሮ እግዚአብሔር በቀኙ ለምን ክርስቶስን ያስቀምጠዋል? ምክንያቱም ክርስቶስ የተቀመጠበት ስፍራ ሁሉ ላንተ የሚገባህ ነው ተብሎ ተጽፏል። መጽሐፍ ቅዱሳችን ከሱ ጋር ሞተን ከሱ ጋር ምን ብለናል? ተነስተናል ይላል። በእርሱ ሆነን በሰማያዊ ስፍራ በግርማው ቀኝ ምን ብለናል? ተቀምጠናል። በእርሱ ሆነን የእግዚአብሔር ጽድቅ ተብለን ተጠርተናል። በእርሱ ሆነን እግዚአብሔር ለእኛ ያዘጋጀውን ሁሉ መውረስ እንችላለን። በእርሱ የሆነ ሁሉ። ስለዚህ እግዚአብሔር አምላክ ምን የሚያስብ ይመስልሃል? በግርማው ቀኝ ሲያስቀምጥህ ምን ፈልጎ ነው ያስቀመጠህ? አንተ እንደምትለው እግዚአብሔር የፍርሃት አቋም አለው ወይንስ አንተ ላይ ባሪያ እንድትሆን አስጨንቆ መግዛት ነው የሚፈልገው? ወይንስ ክብሩን ማካፈል ይፈልጋል? ፍቅሩን ማካፈል ይፈልጋል? የእግዚአብሔር ልብ ምን አይነት ነው? ካንተ በላይ ዙፋኑን ይወዳል? አንዳንድ ሰዎች ይገርሙኛል። እኔ እግዚአብሔር ቀናተኛ አምላክ ነው፣ በክብሩ ከመጣበት አይለቅህም ይላሉ። መጀመሪያ እግዚአብሔር አምላክ ወገኖቼ በክብሩ ከመጣህበት አይለቅህም የሚባለው የሰይጣን ምክርና ሐሳብ ነው። ሰይጣን ነው እንደሱ የሚለው፣ ሰይጣን ነው። ምክንያቱም ሰይጣን የተጣለው ከሰማይ ዙፋኔን ከእግዚአብሔር ከዋክብት በላይ ምን አረጋለሁ ከፍ አረጋለሁ ብሎ ነው። ስለዚህ እኔን ያባረረኝ እኮ እኔ ዙፋኑን ስለተመኘሁበት ነው። ስለዚህ ዙፋኑን በጣም ነው የሚወደው። አንተ ማንንም ቢሆን በዙፋኑ ከመጣበት አይለቅም። የአፍሪካ መሪ ነው የሚመስለው እግዚአብሔር ታውቃል። በወንበሩ ከመጣበት አይለቅም። በወንበሩ የሚመጣበትን ሰውማ አይለቅም። ዩኖ ስልጣን በጣም የሚወድ ነው የሚመስለው እሱ። አሁን የሰይጣን ሐሳብ ነው። በምን አወቅ ዘላለም? አንደኛ ደረጃ ጌታ ኢየሱስን ስታይ ነው የሚገባ። ጌታ ኢየሱስን ካላይ አይገባህም። አዎ እግዚአብሔር ለክብሩ ቀናተኛ ነው ምናምን ትላለህ። ኢየሱስን ስታይ ግን አንደኛ ክብሩን ትቶ ነው የመጣው። ዙፋን ትቶ ነው የመጣው። በምስሉ እንደ ሰው ተገኝቶ የባሪያ መልክ ይዞ በአንተ መሃል ተራ ሰው መስሎ ሲሰድቡት፣ ሲተፉበት፣ ሲናገሩት፣ ሲመላለስ መሃላችን የክብር ናፍቆት ቢኖረው ኖሮ ይህንን አያደርገውም። ይህንን ሊሰራ አይችልም። ሰዎች እንደዚህ አይረዱትም። ሰዎች በቃ የሆነ የሚያስፈራ ነገር አድርገው ነው። እግዚአብሔር አባት ነው። እግዚአብሔር ፍቅር ነው። እግዚአብሔር መሐሪ ነው፣ ለጋሽ ነው፣ ብርሃን ነው ስንል ይህን ነው። ብርሃን ነው እግዚአብሔር፣ መልካም ነው እግዚአብሔር። በመልካምነቱ ነው ልንረዳው የሚገባው። በመልካምነቱ ነው እምነታችንን ልንገነባ የሚገባው።
ዙፋን በጣም ይወዳል ክብር በጣም ይወዳል ክብሩን ከነካበት እሺ ክብሩን ከነካበት አለቀህም የሚል እግዚአብሔር የሰጠኸኝን ክብር ሰጠዋቸው ለምን ይላል ዓለም ሳይፈጠር የነበረውን ክብር እኔን እንዳከበርከኝ እነርሱም ከኔ ጋር ምን ይሉ ዘንድ ይከብሩ ዘንድ ለምን ይላል ለምን ይላል ለምንድነው ራእይ መጽሐፍ ላይ ድል ነስቼ በአባቴ ዙፋን እንደተቀመጥኩ ድል የሚነሳ ከኔ ጋር በዙፋኔ ላይ ይቀመጣል እንዴ ኢየሱስ ለዙፋን ቢሆን ኖሮ የሚኖረው እግዚአብሔር ስለሆነ ማለቴ ነው ለዙፋም ከሆነ የሚኖረው ድል ከነሳችሁ ከኔ ጋር በዙፋን ተቀመጣላችሁ በምህረት በቸርነት በፍቅር በየዋህነት በቅንነት ነገሮችን አሸንፋችሁ የምትወጡ ከኔ ጋር በዙፋን ተቀመጣላችሁ ከሱ ጋር በዙፋን ሊያስቀምጠን ይፈልጋል ለምን እንደመጀመሪያው የዙፋን ፍቅርና ናፍቆት ከሆነ ሰይጣን እንደሚለው አይነት የስልጣን ጥማት ያለው አምላክ ከሆነ ሁሉን እንደ በቃ እንደ በመብረቅ ድው ድው ያረገ በቃ ክፉም ደግም ያረገ ከኔ ጋር ስማማለ መልካም ይሆነ እኔ ላይ ነው ተመጣው በመብረቅ ተመጣል እንደዚህ በቃ ክፉና ደግ ያረገ ኢየሱስ መጥቶ እግዚአብሔር ብርሃን ጨለማ በርሱ ዘንድ ከቶ የለም ከቶ የለም እንግሊዘኛው ቃል እዚችን ወርድ ሲናገራት በጣም ደስ በሚል አቋም ነው የሚያስቀምጣት God is light. In him there is no darkness at all. At all ማለት በየትኛውም ጊዜና ሁኔታ እግዚአብሔር ውስጥ ጨለማ ሊኖር ምን አይልም አይችልም። ዝም ብላችሁ በቅንነት ካመናችሁ ወገኖቼ ብዙ ነገር ይሆንላችኋል። እስኪ እቺን ቃል ተመልከቷት። እቺን ቃል ተመልከቷት። ያዕቆብ መልእክት ያዕቆብ መልእክት ምዕራፍ 1 ቁጥር 16 ላይ የተወደዳችሁ ወንድሞች ሆይ አትሳቱ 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 ተሳሳታላችሁ ማለት ነው አሁን ከታች እንዳለው ማታስቡ ሰዎች ከሆናችሁ ተሳሳታላችሁ ከታች እንዳለው አይነት አስተሳሰብ እና አቋም ከሌላችሁ ስተት ናችሁ አንዳንድ ሰው እግዚአብሔር ብርሃን ነው ብሎ የሚያስተምርን ሰው ስተት ትምህርት ይላል ለምን ጥቅስ ይፈልግና እንዲህ ይላል እኮ ባይብል ይገላል ያድናል ይቆርጣል ይፈልጣል ይላል ከዛስ እንዲህ ነው እግዚአብሔር እንደ ቋንጣ ነው የሚያደርቅ ምናም ብሎ ያስፈራራል ሲኦል ከቶ አሳይቶኛል አገልጋዮችን ይላል ቲቪ ጆሹዋ ሲኦል ነው ያለው ይላል ሲጀመር እግዚአብሔር ለምን ላንተ ያሳያል ቲቪ ጆሹዋ ሲኦል ቆን ለምን ያሳያል በምን ምክንያት ለምን አያትህን አላየከውም ሲኦል ይሄደው ለምን ቲቪ ጆሹዋ አንተ ያዋለ ምክንያት አለክ መቼም በቲቪ ጆሹዋ እግዚአብሔር አይደናገጥም ቲቪ ጆሹዋ የሚባል የሆነ ዘመን ላይ መጥቶ ትንቢት የተናገረ ታምር የሰራ ሰው አለ ብሎ አይደናበርም እግዚአብሔር ምንም አይገርመው ስለዚህ አንተን ወስዶ ሲኦል አሳይቶ በእናንተ መረዳት በእናንተ ስሜት በእናንተ እውቀት ላይ ሳይመሰረት መመስረት ያለበት በክርስቶስ ማንነት ላይ እሱ ያለው በቃ አለቀ ሃም ለም መቀነስ መደመርም አይጠበቅብህም የለብህም እንዳትደምር እንዳትቀንስ የሚያውቀው እሱ ብቻ አንተ አታውቀው ተስታለ ስሜትም ያንተ ነፍስም ሊሸከመው አይችልም ሊሸከመው አይችልም ያንተ ነፍስ አውቅም አንተ የተጻፈ ቃል ነው ያነበብከው ያለው እግዚአብሔር በዚህ ቃል ውስጥ ትርጓሜና ብርሃን ሊሰጥም ይችላል ልጁን አካል ያለውን አይተ ነው እንጂ ይሄንን ቃል ዘፍጥረት ላይ ያነበብከው ከዘጻት ጋር ይጋጭባል ዘጻት ላይ ያነበብከው ከዘልቁ ጋር ይጋጭባል ብዙ ነው ችግሩ አካል የሆነውን ክርስቶስን ካየኸው ግን ሊሻራ አይችልም የእግዚአብሔር ፍቅር በምን ይገባቸዋል በምን ይገባቸዋል እግዚአብሔር ፍቅር ነው ፍቅር ነው እግዚአብሔር በምን አወቅ እጅግ ሩሩ እጅግ ቸር እጅግ ማሃሪ በሆነው
በአላ ስም ይላል። ምራፉን ከማንበብ በፊት እሱን ነው መተለው። እጅግ ሩሩ ነው፣ እጅግ ቸር ነው፣ እጅግ ማሪ ነው። ከዛስ ምን ማረጋገጫ አለ? ሩሩ ለመሆኑ ምን ማረጋገጫ አለ? ቸር ለመሆኑ ምን ማረጋገጫ አለ? ማሪ ለመሆኑ ቃላት ነው፣ ንግግር ነው። ክርስትና ግን እንደሱ አይደለም። ማሪ ነው ስለ ደሙን አፍስሷል ለላል። እሱን ካየው ነው የሚገባይ ምህረት እንጂ የቃላት ምህረት ማብዙ ነው። ስለ ቃላት ምህረት አይደለም እናወራው። እጅግ ቸር ነው ስንል ድንገት አንዱ ተነስቶ በሬ ሰጥቶኛል ሊል ይችላል። ሌላኛው ብድግ ብሎ ቤት ሰርቶልኛል ሊል ይችላል። ነገር ግን እኔ ቸር መሆኑ የሚገባኝ ይሄንን ፕላኔት እንኳን ሰጥቶኛል ቢላ እንደ ሰው ቸርነቱ ጥሩ ነው ልንል እንችላለን። ግን ቸር ነው የሚለው የሚገባኝ ራሱን ሰጥቶኛል፣ ዙፋኑን ሰጥቶኛል፣ ክብሩን ሰጥቶኛል፣ ጽድቁን ሰጥቶኛል፣ ጥበቡን ሰጥቶኛል። የሱ የሆነ ሁሉ የኔ ነው። ቸር መሆኑ ይገባኛል። ቸር ነው ማለት ይችላል። ኢየሱስ በሌለበት ነገር አይተረጎምም። ባካችሁ ኢየሱስ በሌለበት ስለ እግዚአብሔር ምንም ነገር አይተረጎምም። ኢየሱስ ነው መካከለኛው። በኢየሱስ ነው መተርጎም የምትችሉት። ኢየሱስን መሃል ካላስገባችሁ አትተርጉሙ። የራሳችሁ ህሊናችሁ ሚላችሁንም የምትከሰሱበትንም የምትባረኩበትንም ምንም ነገር በውስጣችሁ የሚመጡትን ምላሽ እያረጋችሁ ስለ እግዚአብሔር አትስጡ። የእግዚአብሔር እውነተኛው የመገለጡ ምስጢር ያለው ክርስቶስ ላይ ነው። ክርስቶስን ስታይ ነው እግዚአብሔር የሚገባ። ክርስቶስን ካላየህ አይገባ። ወንድሞች ሆይ፣ የተወደዳችሁ ወንድሞች ሆይ፣ አትሳቱ፣ አትሳቱ። ለምን? በጎ ስጦታ ፍጹም በጎ ስጦታ ሁሉ ፍጹም በረከት ሁሉ ከላይ ናቸው። ኬት ከማ ከላይ ነው። ከላይ ነው ብሎ ኬት ሲባል የሚነገረውን ቃል ስሙ። መለወጥም በእርሱ ዘንድ ከሌለ በመዞር በመዞር ማለት ትናንት ክፉ ነበር ዛሬ መልካም ሆነ አይባልም። በመዞር ማለት ሚቀያየር ባህሪ የለው። እግዚአብሔር አላፋት እልፍ አላፋት አጽናፈ ህይወት ምናምን የሚባል እዛ ዘመን ላይ በተሄድ እግዚአብሔር ኦሜጋ ሆኖ በተገለጠበት እስከ መጨረሻው በተሄድ አይለወጥም አይዞርም። አንድ ነው እግዚአብሔር። ኢየሱስ አብን ሲገልጥልን ብርሃን ነው ሲልክ በርሱ ዘንድ ጨለማ ከቶ የለም ሲልክ አት ኦል ሆኖ ማውቅም ኖሮ ማውቅም። ስለዚህ በተቻለ አቅም መተርጎም ያለብህ ከሰዎቹ አንጻር፣ ከኪዳኑ አንጻር፣ ከህጉ አንጻር፣ ከተፈጠረው ሲቹዌሽን አንጻር እግዚአብሔር እነኛ ሁኔታዎች እንዴት ሃንድል አደረጋቸው ነው እንጂ የእግዚአብሔር ማንነት ናቸው ብለ መተርጎም አትችልም። ለምሳሌ ኃጢአት ያደረገውን እግዚአብሔር ከህልውናው ከብርሃን ያወጣዋል። ከብርሃን ሲወጣ ሰውየው ከእግዚአብሔር መለየቱ የሚታወቀው በጨለማው ሲሆን ነው አይደል? ነው ወይስ ብርሃኑ ስቆጭ ብሎ ተለይቻለሁ ከእግዚአብሔር ይላል? አይልም። በጨለማው ሲሆን ነው። በጨለማው ሲሆን ደግሞ የጨለማ ስርዓት ኦፖዚት መሆን አለበት። በረከት ከሆነ እዚህ ጋር እርግማን መሆን አለበት። ፍቅር ከሆነ እዚህ ጋር ጥላቻ መሆን አለበት። እዚህ ጋር ክብር ካለ እዚህ ጋር ምን መኖር አለበት? ውርደት መኖር አለበት። የእግዚአብሔርን ህይወት አልካፈልም ያለ እግዚአብሔር በሌላ ከርሱ በተለየው ህይወት ያስተናግደዋል መባል አለበት እንጂ እዚህም ሆነ በረከት ጠንቋይ ቤት እጄ በረከት አገኛለሁ ሚል ሰው አለ። የበረከት ትርጉሙ ካልገባው እውነት ነው። መኪና አግኝቶ ልጁን ሸጦ ሊሆን ይችላል። የልጅክ የነፍስ ዋጋ አልገባም። ልጅ ብቻ ሳይሆን ያንተ የራስህ የነፍስ ዋጋ ምን እንደሆነ አልገባም።
ግን ጠንቋይ ቤት ሄጄ በረከት አግኝቻለሁ። ላንተም ንግድ እንዲሰራልን አጠንቋይ ቤት መልካም ነው ሀብት ታገኛለህ ብሎ ይዞክ ሊሄድ እኮ ይችላል በረከት ነው ብሎ። ነገር ግን ምንድነው ሉዝ ያረገው? ጌታ ኢየሱስ መጥቶ ወድቀ በሰግድልኝ ይሄንን ሁሉ ሀብት ሰጣለሁ ይሄንን ሁሉ ክብር ሰጣለሁ ብሎ ሰይጣን ሲሸነግለው የነገረው አንድ ነገር ነው። ለጌታ ለአምላክ ብቻ ስገድ ተብሎ ተጽፏል። ይሄ መታየው ጠፊ ነው። ለአምላኬ ካልሰገድኩ ግን የሚመጣብኝ ውጤት ምንድን? ሰው ዓለምን ሁሉ አትርፎ ነፍሱን ቢያጎደል ምን ይጠቅመዋል? ሰው ጠቢቡ ሰለሞንን ሆኖ ጠቢቡ ሰለሞንን መጨረሻ ላይ ንፋስን እንደመጎሰም በሆነ ስርዓት ውስጥ ከሆነ የሚገባው ምን ይጠቅመዋል? ምንድን ነው ቤኔፊቱ? ንፋስ ማይጨበጥ ማይያዝ ነገር እየጎሰምክ ብትኖር ምንድን ነው ቤኔፊት? እና ሰይጣን መልካም ያረጋል ቢል አንድ ሰው መልካም ከሱ አይምሮ አንጻር ምን ስለሆነ ነው ያንን ያለው? በጎስጦታ ፍጹም በረከት ከላይ ናቸው። በመዞር የተደረገ ጥላ በእርሱ ዘንድ ከሌለ ብሎ ማንነቱን ይነግረናል። ማን ነው? ከብርሃናት አባት። በጎስጦታ ፍጹም የሚለውን ወደ አባትነት ሲቀይረው ምንጭ ነው ይላል። አረለ ምንጭ ነው ይላል። አባት ማለት ምንጭ ማለት ነው። አባ የሚለው የዕብራይስጥ ቃል ሶርስ ማለት ነው። አባት ሶርስ ነው። አባት ነው። የምን አባት? የብርሃን። ብርሃን ምንድን ነው ማለት ነው? በጎ። ብርሃን ምንድን ነው ማለት ነው? ፍጹም። ብርሃን ምንድን ነው ማለት ነው? መልካም ስጦታ። በረከት ነው ማለት ነው። እግዚአብሔር ብርሃን ነው። አባታችሁ ብርሃን ነው። አይለዋወጥም፣ አይቀያየርም። ይወዳችኋል ብቻ ሳይሆን ወገኖቼ፣ ይወዳችኋል ብቻ አይደለም፣ ሁሉን ሰጥቷችኋል። መልካም ስለሆነ ሁሉ የእናንተ ነው። በዚህ ልክ ነው ልታምኑት የሚገባው፣ ልትከተሉት የሚገባው፣ ልትወዱት የሚገባው፣ ልትፈልጉት የሚገባው። እግዚአብሔር ብርሃን ነው በሚለው ልክ ማለት ነው። ብርሃን ነው እምነታችሁ መሆን ያለበት። ኢየሱስ እኮ እንድናምነው ነው የመጣው። እንድናምነው ከመጣ የመጣበትን ፐርፐስ ስትመለከቱ አባቱ ሊገልጥ ነው፣ የአባቱን ህይወት ሊያሳየን ነው። እስኪ ኤፌሶን ላይ እንሄድና ትናንት ወደ አቆምንበት እንመለሳለን። አያችሁት ምን እንደሚል? ኤፌሶን መጽሐፍ ምዕራፍ 4 ቁጥር 17 ላይ ጀምሩት። ምን ይላል? ኤፌሶን 4:17 ስለሆነ ከንቱ አይነት አስተሳሰብ ስላላቸው ሰዎች ይናገራል። በእግዚአብሔር ላይ ስለሚዋሹ፣ እግዚአብሔርን ሚስ አንደርስታንድ ስለሚያደርጉ ሰዎች ይናገራል። ምን ብሎ ነው የሚያስቀምጥልን? እንግዲህ አሕዛብ ደግሞ በአይምሯቸው ከንቱነት እንደሚመላለሱ ከእንግዲህ ወዲህ እንዳትመላለሱ እላለሁ። ሐዋርያው ጳውሎስ አይምሯቸው ከንቱ የሆኑ ሰዎች የሚመላለሱበት የህይወት ስርዓት አለና እሱን አይነት ሐሳብ ይዛችሁ አትመላለሱ። ታዲያ እንዴት እናርግ? በጌታ ሆኜ እመክራለሁ፣ እነርሱ ባለማወቃቸው ጠንቅ፣ በልቦናቸው ደንዳናነት ጠንቅ፣ ልቦናቸው ጨለመ ጨለመ፣ ልቦናቸው ጨለመ፣ ብርሃን አይደለም። ልቦናቸው ሲጨልም ምን አይነት የህይወት ሪፍሌክሽን ወይንም ነጸብራቅ ላያቸው ላይ ይታያል? አዳም በኤደን ገነት እያለ በብርሃን ነበረ ብለ ብርሃን ነበር፣ ልቡ ህይወቱ ብርሃን ነበረ፣ ኑሮ ብርሃን ነበር፣ አገልግሎቱ ብርሃን ነበር፣ ግዛቱ ብርሃን ነበር፣ ሁሉ ነገር ብርሃን ነው። አዳም በነበረበት ዘመን በኤደን ገነት ሳይወድቅ፣ አዳም ሲወድቅ ልቡ ጨለመ። በሞት ጥላ በጨለማ ውስጥ ኖረ። ይህ እኮ በጣም ወሳኝ ነገር ነው ወገኖች፣ በጣም ወሳኝ። ሰው እንደዚህ በሁለት እግሩ ቆሞ ልብስ ለብሶ ቡፌ ፊቱ ላይ ዘርግቶ ደጅ መኪኖች የኤሌክትሪክ መኪኖች አቆሞ ያለ ሹፌር የሚበሩ መኪኖች ይዞ
ድንገት ጣራው ላይ ሪኮፕተር አስቀምጦ ምናምን ስታየው በብርሃን ውስጥ ያለ መልካም ሰው ሊመስል ይችላል። ድንገት ጭንቅላቱ በጣም ብሩህ ሆኖ ተመራማሪ ሆኖ ሳይንቲስት ሆኖ የሆነ ነገር ሆኖ ስታየው በቃ ተግቶ ሲገባ ሲወጣ ሲሰራ ስታየው በብርሃን ያለ ይመስላል። ድንገትም አንተ ኖርማል ሲነጋ ሲመሻ ይተ ህይወት ይሄ ነው ብለህ ሊሆን ይችላል። አይደለም አይደለም፣ መጽሐፍ ሲናገር ልቦናቸው ጨለመ ይላል። ልቦና ላይ ነው እዚህ ጋር ነው ያለው። እዚህ ጋር ስለ የስጋ ልብህን አይደለም፣ ውስጥ ባለ ስብዕና ላይ ማለት ነው። ልቡናቸው ጨለመ። ሰው ሲወድቅ የጨለመው ልቡ ነው፣ ማየት አልቻለም። ታውቃለህ፣ አሁን ብርሃን አጠገብ እንዳለ አታይም፣ መልአክ አጠገብ እንዳለ አታይም፣ መንፈሳዊ ዓለም ላይ አውሬዎች እንዳሉ አታይም። አውሬ ናቸው። እያንዳንዱ እዚህ በአካል የምታያቸው ድርጊቶች ሁሉ የነኛ አውሬ ባህሪዎች ነጸብራቅ እንደሆኑ አታይም፣ አታይም። አይንህ አልተከፈተም። ለምን? ልቦናህ ነው የጨለመው። ተስፋ የለህም። ከፊት የሚታይ ነገር የለም። በዚህ ህይወት የምትኖር ከሆነ መጽሐፍ ቅዱስ ከሰው ሁሉ ይልቅ ምንድን ነው? ምስኪን ነው ይላል። በቃ ይሄ ከሆነ ህይወት ምስኪን ነው። ጳውሎስ ህይወት ይሄ ቢሆን ኖሮ ከሁሉ በላይ ደክሞ ያደርገው ነበር፣ ይሮጥ ነበር። ነገር ግን ጳውሎስ ህይወት ትንሣኤ ነው አለ። በትንሣኤ የሚሆን የህይወት ክብር ነው ያለው አለ። አይናችን በርቶ የምናየው ሊመጣ ያለው በክርስቶስ የሚገኝ ህይወት ነው። እኔ ይገርመኛል፣ ሰዎች ስለ ትንሣኤ ማስረገጫ ተስፋ የለንም ብለው ያስባሉ። እንደዚህ ውሰዱት እስኪ፣ እውነታቸውን ነው። በአንድ በኩል ስታዩት ስለ ትንሣኤ ለፍጥረታዊ ዓለም የሚታይ የሚጨበጥ የሚዳሰስ ነገር የለውም። ስለዚህ ስለ ትንሣኤ ምን ማረጋገጫ አለን ይላል። በእምነት ላለን ሰዎች ክርስቶስ ከሙታን በመነሳቱ ትንሣኤ ተረጋግጧል ብለን እናምናለን። ትንሣኤ ተረጋግጧል። ትንሣኤ ነገ ከነገ ወዲያ የሚሆን አይደለም። ትንሣኤ ኢየሱስ ክርስቶስ ከሙታን መነሳቱን ስላየን ወንጌላችንም የሚነግረን እሱ ከሞት ምን ብለዋል? ተነስቷል ብሎ ስለሆነ እምነታችንም የትንሣኤ ህይወት እና እምነት ነው። እኛ ክርስቲያን ነን፣ ጥሩ ነው። ነገር ግን ማረጋገጫ የለንም ይላሉ። እሺ ይሁን፣ ትንሣኤ ማረጋገጫ የለው። ህይወትስ ማረጋገጫ አለ ወይ? ሰው የሞት ዓለም ውስጥ እየኖረ ስለ ትንሣኤ ተስፋ ክብር የማያይ ከሆነ ተስፋ የቆረጡትን ሰዎች ቋንቋና ንግግር ነው የሚናገረው። ተስፋ የቆረጡ ሰዎች ምን አይነት ቋንቋ ያወራሉ አለ ጳውሎስ። ነገ እንሞታለንና እንብላ እንጠጣ ይላሉ። ምን ስለምንል ነው እንብላ እንጠጣ የሚሉት? ነገ መሞታቸውን ስላወቁ ነው። ስለዚህ ይህ ተስፋ የቆረጠ ህይወት ነው። ምን ቢሊዮነር ብትሆን፣ ምን ሳይንቲስት ብትሆን፣ ምን ጥበበኛ ብትሆን፣ ምን ንጉስ ብትሆን፣ በሞት ነው ነገርህ የሚዘጋው። ስለዚህ የህይወት ተስፋ ክብር ክርስቶስ ትንሣኤን ሊያሳይ የፈለገው ይሄ ተስፋ የቆረጠ ዓለም ውስጥ እንዳለ ስለሚያውቅ ነው። ከዚህ ከተስፋ ከቆረጠ ዓለም ለአንተ ብቸኛ ብርሃን የሚሆንልህ ትንሣኤ ነው። ምክንያቱም ገንዘብ ብርሃን አይሆንልህም። ቢሊዮነሮች ይሞታሉ። ሞትን የሚሻገር ነገር ነው ለአንተ ተስፋ ብርሃን የሚሆንልህ። እኛ ግን ይሄ ዓለም ገና ኑሮ ነው ብለን ነው የምናስበው። ይሄ ዓለም እንደሱ እኮ ነው። አሁን እዚህ ውስጥ የምታስቡት እኮ እሱ ነው። ኑሮ ብላችሁ ነው። ዓለም መኖሪያችሁ ነው፣ ህይወታችሁ ነው፣ ሃይማኖታችሁን፣ ምናችሁ፣ ከፀሐይ በታች ያሉ ጉዳዮች ሁሉ ጉዳያችሁ የሆነው ምክንያቱ ይሄ ፕላኔት መኖሪያ ቦታዬ ነው ብላችሁ ስለምታምኑ ነው። ለዚህ ነው እኮ እዚህ ፕላኔት ላይ ክብር ሲሰጧችሁ ደስ ደስ ይሏቸዋል። ወንጌል መስክሬ ሰውየው ከሚጣላኝ ተቻችለን ብንኖር ትላለ። ተቻችለ ትኖራለ? በምን ሰውየው የሞተ እያየው ተቻችለ ትኖራለ? ለዘላለም እሳት ባህር እየገባ እያየው ተቻችለ ትኖራለ? ጨለማ እላዩ ላይ ነግሶበት እያየው ተቻችለ ትኖራለ? እንዴት መቻቻልን አሰብከው? እንዴት ኖርማል ሆነልክ? ኖርማል የሆነልክ እዚህ ዓለም ላይ ያለህን ኑሮ ስለምታምን ላለመጣላት ነው። ባለክ ኑሮ ተቻችለ ለመሆኑ ወይንም ያገሉኛል ወይንም ይገሉኛል ብለህ ስለፈራ ነው። ቢገሉ ተገላገልክ።
አልተገላገልክም አልተገላገልክም ለምን ኑሮ ነው ብለህ ነው አመታስበው ተገላገልኩ የሚለው እኮ ሰውየው ይሄ ዓለም ኑሮ እንዳልሆነና ሊሄድ ከጌታ ጋር ምልል ልኖር እፈልጋለሁ ሚል ሰው እኮ ነው መሞቱን አጨብጭቦ የሚቀበል የሚጠቅም ነው ከሁሉ የሚበልጥ ነው የሚለው ማለት ነው። ምን እንዳለ ስሙት። እነርሱ ባለማወቃቸው ጠንቅ በልቦናቸው ደንዳናነት ወሳኝ ናት ይችላል። ደንዳን ለልቡ ደንዳና ሰው ታውቃላችሁ በጣም ልከኛ ነው ልቡ ደንዳና ነው ኢግኖራንት ነው አላዋቂ ሰው ክፉ ነው በጣም ክፉ ነው አላዋቂ ሰው ክፉ ብቻ ሳይሆን ልከኛ ነው በጣም ልከኛ ነው ሞት ይሻለም ምንም ይሁንና ሲኦል ትገባለ ልግባ ይላል ሲኦል ምን እንደሆነ ስለማውቅ እኮ ነው ስለማውቅ ነው ሲኦል ምን እንደሆነ ብታውቅ እንድዚህ ለሃይማኖት ክልክ አይዘህም ወንድሜ የሃይማኖቴ መጨረሻ ሲኦል ከሆነ ምን ይሰራልኛል ለሃይማኖቴ የናቴ መጨረሻ ሲኦል ከሆነ እናቴ ምን ሰራልኛለች ኢተርናል ፍቅር መስሎት ከናቴ ጋር ሲኦል በገባ ይሻላል ይላል እናትም አንተም ተሰቃያላችሁ ሲኦል ውስጥ ምን ታተርፋል ምንም አለማወቅ ነው ደንዳና ልብ የሚሰጠን አለማወቅ ነው እንደዚህ መከረኛ አድርጎ የሚያኖረን በመከራ ውስጥ አምነን እንድንቀበል የሚያረግ አለማወቅ ነው ባለማወቃቸው ጠንቅ ልቦናቸው ደነደነ ልቦናቸው ጨለመ ከእግዚአብሔር ህይወት ራቁ አንድ ሰው ከእግዚአብሔር ህይወት ሲለይ ምን ውስጥ ነው የሚገባው? ጨለማ ውስጥ ነው የሚገባው። ከእግዚአብሔር ህይወት ራቁ ጨለማ ውስጥ ገቡ ማለት ነው። ለምን ሚለውን ነው መመለስ ያለብን። ደንዝዘው በመመኘት ርኩሰትን ሁሉ ለማድረግ ራሳቸውን ወደ ሲሰኝነት አሳልፈው ሰጡ። ቁጥር 20 እናንተ ግን ክርስቶስን እንደዚህ አልተማራችሁም። በእርግጥ ሰምታችሁታልና እውነትም በኢየሱስ እንዳለ በእርሱ ተምራችኋል። ፊተኛው ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ። በአይምሯችሁ መንፈስ ታደሱ። ለእውነትም በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ። ማን ያስተማረ? ኢየሱስ። ኢየሱስ መሃል ላይ የሌለበትን ትርጉም ለእግዚአብሔር አትስጡ። ኢየሱስ ነው የሚተረጉመው። ፍቅር ነው ካልክ ኢየሱስ ስላለ ነው መሃል ላይ እግዚአብሔር ፍቅር መሆኑ የገባ። ማሪ ነው ካልክ ኢየሱስ መሃል ላይ ስላለ ነው ምህረቱ የገባ። ምህረቱን ያየኸው የጨበጥከው የቀመስከው። ባራኪ ነው እግዚአብሔር ካልክ ኢየሱስ መሃል ላይ ስላለ ነው እግዚአብሔር ሁሉን ሲሰጥ ያየኸው። እግዚአብሔር ቸር ነው ስትል ኢየሱስ ስላለ ነው። በኢየሱስ በኩል ነው ሁሉን ስትካፈል ያየው። ኢየሱስ መካከለኛ ያልሆነበት ሁሉ አለማወቅ ነው ድንቁርና ነው። እውቀት ይመስለናል ቴክኖሎጂ ይመስለናል አይደለም ቲዮሎጂ ይመስለናል መጽሐፍ ማንበብ ሌላውን መገምገም መናገር ምናምን ይመስለናል አይደለም።